በላይ ይሄን እድል ስለሰጣችሁኝ በተለይ አንቺ ስለመጣሽ እድሉን ማመስገን ፈልጋለሁ። ለምን አሁን በዚህ ሳምንት ብዙ ቃለ ምልልስ አድርጌያለሁ። እንደውም አልቆጥራቸውም ብዙ ናቸው። ግን ከሁሉም ዋጋ መሰጠው ግን አሁን እናደርገው ነው በመንፈሳዊ ጉዳዮች ዙሪያ ስለሆነ ማለት ነው። ትልቁ ቁም ነገር ነው ብዬ ስለማስብ ማለት ነው። መጀመሪያ ከዚህ ወደዚህ ካውንታት በፊት ቀድም ስላነሳሽልኝ ነገር አለ መንፈሳዊ ህይወት ውስጥ ብሆን ደስ ይለኛል ብለኛል ከዚህ በፊት ላልሽ አዎ እኔ ምንሽ ምን መሆን ብትፈልጋለህ ብትይን ከዚህ በኋላ እግዚአብሔር አድሎኝ አንድ ቀን የዲሞክራሲው ጥያቄ ተመልሶ ሙሉ ጊዜን በመንፈሳዊ ነገር ውስጥ ባሳልፍ በጣም ደስ ይለኛል። ይህን ሰው ያስባል ሰው እግዚአብሔር ፈጽማል ለዚህ ያድለኛል ወይ ጌታዬ ለሚለው እሱ ነው የሚያውቀው። እንደዛ ደግሞ ስል በስራ ለመጽደቅ አይደለም እኔ ጸልዬ እኔ ጻድቅ ሆኜ ለመጽደቅ አይደለም ግን ለከፈለልን ዋጋ የመጨረሻ ዋጋ ሞትን ለከፈለልን ጌታ ክብር ለመግለጽ በሚል ነው እና ይሄ መታደልን ይጠይቃል። ለምን ብዙዎቻችን ለከ ያቆብ እንዳለው በጣም በተጣደፍንበት ሰዓት ላይ ነው እንደድንገት ወጥቶም የምንሄደው። ያቆብ መልእክት ላይ ባለጸጋዎች ያው ከንቱነትን ስለባለጸጋነት በጣም በተጣደፉበት ሰዓት ላይ በጣም በቃ ህይወትን በሚያጣጥሙበት ሰዓት ላይ መጥቶ ይወስዳቸዋል ይላል። እና እኛም እኔም እንደዛ እንዳላልፍ እንደዚህ በከንቱነት እንዳላልፍ ነው መጸለየው እግዚአብሔር ፎይ ጋብ ብዬ ሰብሰብ ብዬ ለጌታ ጊዜ መሰጠበት ጊዜ ባገኝ ደስ ይለኛል ብዬ አስባለሁ። እና ከዛ አቋያ ነው እና ለዚህ ደግሞ እኔ ጌታዬን እንደቀድሞ ሁኔታ ማስቀመጤ ሳይሆን የተጀመረ ነገር አለ የዲሞክራሲ ጥያቄ አለ። ይሄ ራሱ የመጽሐፍ ቅዱስን ቃል መተግበር ነው ለኔ። ለምን ጓደኛህን ከመጽሐፍ ቅዱስ ትልቁ ተዛዝ ምንድነው ተብሎ ሲጠየቅ ያው ጓደኛን እንደራስ አድርጎ መውደድ ነው ይባላል። እና ዲሞክራሲ ማለት ጓደኛን እንደራስ አድርጎ መውደድ ማለት ነው። ምን ማለት ነው? ይሄ በሐሳብ የሚለይን ለጥላት አለመመልከት፣ በሐሳብ ከአንድ ሰው ጋር የሚለይን ጉዳት አለማድረስ ማለት ነው። ስለዚህ ወደ ፖለቲካ ዓለም ስንመስደው ይሄን ትልቁ ነው መጽሐፍ ቅዱስ ተዛዝ ዲሞክራሲ ይሆናል። አንጉዳደደበት በደላና ድርስ ማንዳችን ማንዳችን በደላና ድርስበትም ግን የሐሳብ ልዩነት ግን ተፈጥሯዊ ነው ምንም ችግር የለበትምና በአንድ በኩልም ራሱ የዲሞክራሲውን ስራ የጓደኛን እንደራስ አድርጎ እንደሞደድ አድርጌ ነው እኔ የምወስደውና እሱ ቢያልቅ ደስ ይለኛል። ግን ይሄም ለድስጋ ያያደለው ነው እንደዚህ ብለው ግን ያው ያቺን መስቀል ተታ ሁሉም ወደኔና አይደለም ያለው መስቀሉን ተሸክሞ ወደኔና አይደለም ያለው ዓለምን ጣጣታ ያንን ለማድረግ ገና ስጋ ያሸነፈኝ ነው እና በዛ አዝናለሁ በራሴ አዝናለሁ። ግን አልቻልኩም ማበጠስ አሁን የጀመርነውን ነገር በጥሽም ሁሉ ለሙሉ ወደ መንፈሳዊ ህይወት ለማግባት ማለት ነው። ብቻ ግን በጣም እንደሱ የታደለ ሰው የለም። ከምንም ነገር በላይ ቁም ነገር መንፈሳዊ ህይወት ነው። መንፈሳዊ ህይወት ነው ለዚህ የታደሉ ሰዎች እቀናባቸዋለሁ። ከልብ ነው እቀናባቸው። እንደዚህም ብሎ ካንገት በላይ ሳይሆን ከልብ በመጥፎ አይደለም ሰይጣናዊ ቀናት ሳይሆን ግን ይሄ በቃ ጥሩ ገንቢ የሆነው ቀናት ማለት ነው። እንደነሱ የመሆን ፍላጎት ቀናት እቀናባቸዋለሁ። እቺን ወደዚች ልግባልሽና እቺ መጽሐፍ ቅዱስ ይሄ መጽሐፍ ቅዱስ ወነገራችን ላይ ከተፈታው በኋላ አዲስ አበባ ማረሚያ ቤት ማዚ ቃልቲ ያሉት አዲስ አበባ ማረሚያ ቤት ያሉት ስረኞች ሰርተው ይላኩልኝ ነው። እኔ እዚህ ከዛ ውስጥ ሆኖ ማለት ነው ይሄን በሙሉ የሰሩት እነሱ ራሳቸው ናቸው። ይሄን የሚሰሩት በነገራችን ላይ በትግል ነው። ለምን እቺን ማውጣት እቺን መፈልፈላ ያስፈልጋል እና እንትን ያለው ስለት ያለው ነገር ክልክል ነው ስለ ቤት ውስጥ። ለምን እስረኞች ይወጋጉበታል ያለ ምክንያትም አለ። አንዳንድ ጊዜ ሲጣሉ ልጆች ናቸው ስለሚወጋጉበት በጣም ይከለከላልና እቺ ስለቷ በጣም ውድ ነገር ነች።
ወደ ነገሮች አንዳንድ ጊዜ በፖሊሶች የተቆጣጠሩ ይሰሩበታል ብዙም ጊዜ ግን ውስጥ ለውስጥ ነው የምትገባው ያው እና ለማንኛቸውም መሄዛ ነው የተሰራው እና ለከውልኛል ለምን ይሄንን ላኩልኝ ለምን ይሄን አሰቡ ብለሽ የምትጠይቂ አልጠየቅሽኝም ግን ራሴ ልጠይቅና ለወለሰው ቼ ደውልለች ጥሪ ማለት ነው እንደሚገባኝ ይሄ መስቀል ነው ለምን ይሄንን አስበው ላኩ ምን አሳስባቸው ነው ያልሽ ነው ለሁሉም እስረኛ ይሄን አይልኩ ለምሳሌ አርኮቦት አለ ብዙ ጊዜ ያንንም ይልካሉ ያው እንደ እስረኛው ባህሪ ወይም እስረኛው ይፈልጋል እንደሚሉት ነገር ለሚወዱት ሰው የሚልኩት ነገር አለ ይሄንን የላኩበት ምክንያት እኔ በጣም መንፈሳዊ ነው ብለው አይደለም ብለው ከሌላው በተለየ መንገድ መንፈሳዊ ነው ብለው አይደለም ይሄን ያደርጉበት ምክንያት እዛ ውስጥ ያለን ጸሎት ቤት አለች እኔ ከሰዎች ጋር አብዛኛውን ጊዜ እንግዲህ ከ6 አመት ተኩል 4 አመት ተኩል ብቻችንን ነው አራት ሰው ብቻ ለብቻችን ነው የታሰርነው ጀምጣ ትንሽ ቦታ ላይ ነው እዛ ጸሎት ቤት ምናምን አይታሰሩም 4 5 ሆነን ነው የምታሰረው የተገለልነን አራቱ ከ6 አመት ተኩል አራቱን አራት ተኩል ነው የታሰርኩት በዚህ ሁኔታ ውስጥ ነው ሁለቱን አመት ግን ከሌሎች እስረኞች ጋር ነበርኩ ሁለቱን ያው አመጸኛ ተብዬ እዛም ውስጥም አመጸኛ ተብዬ ገብቻለሁ ሌላ የሰርቤት አለ ስለዚህ ወይ የሰርቤት ከመግባቴ በፊት እዛው ከሌላው እስረኛ ጋር ነበርኩኝ ግዜ የታገልን ምናቋቋመው ጸሎት ቤት ነበር በጣም ይገርምሽ እስርቤት አካባቢ በተለይ በተለምዶ ዱርዬ የሚባለው አካባቢ ከፍተኛ መንፈሳዊ ህይወት አለ እኔ በጣም በቃ ሁሉ ግዜ እንትን ሚለኝ የሚያረካኝ ይሄን በጣም ለእግዚአብሔር አልተበጠሰም እንደያ በግል ኃይለኛ ይሁኑ ወይም የፈጸሙትን መፈጸሙ ይሁን ሌላ ጉዳይ ሆኖ ግን እቺ ፍርሃት እግዚአብሔርነት በተክስታን የመፈለግ ገመዷ ግን አልተበጠሰችም እና እስር ቤት ውስጥ ያንን ታያለሽና እቺ ወደ ጎን ይሄድን የጸሎት ቤት ሁሉ ጊዜ እናቋቁማለን እና ዛች ጸሎት ቤት ውስጥ ጸሎት ጧት አለ ቅዳሴ ሳያው ውጭ እንዳለ ጧትና ማታ አለ ጧት በስነ ስርዓት ጥምበኛ በቃ ልጆቹ በጣም የሚገርም ነው ቤተክርስቲያናችን ውስጥ እናገኘው ጸላቱ ነው የሌለው እንጂ ከዛ ነው አን ቅዳሴውም የለም እንጂ ግን አብዛኛው ነገር ቤተክርስቲያናችን ውስጥ ያለው ነገር ዛ ታገኛለች ስለዚህ ጧት በር ሲከፈት የመጀመሪያ ሩጫ ወደ ሁለት አቅጣጫ ነው ሩጫው አንድ ወደ ስፖርት ነው ወደ 3 ነው ይቅርታ አንድ ወደ ስፖርት ሩጫ አለ ሁለት ለመቆጠር ከቤት ተወጫለሽ 3 ወደ ጸሎት ቤቶች ሩጫ አለ እንትን አገልግሎት ለመጀመር ማለት ነው ለማናቸውም ጧት በቃ የተሟላ ጸሎት አለ ማታ ደግሞ ብዙም ጊዜ ስር ቤት ይዘጋው ከግቢ ውስጥ ወጥተሽ ወደ ስር ቤት ውስጥ ምትገቢው ከ11 ሰዓት ተኩል እስከ 12 ሰዓት ባለው ጊዜ ነው ከ11 እስከ 12 ሰዓት ባለው ጊዜ ነው ከ10 ሰዓት ጀምሮ ከ9 ሰዓት ጀምሮ ሁሉ ጊዜ አገልግሎት አለ የጸሎት አገልግሎት አለ የሰበካ አገልግሎት አለ በጣም ኃይለኛ ሰባኪዎች አሉ ነገራችን ላይ ከታሳሪዎች ውስጥ አሁን እንዳልኩሽ በተለምዶ ዱርዬ ከሚባሉት መካከል በጣም በሚገርምሽ ደረጃ ጥልቀት ያለው ጥልቅ እውቀት ያላቸው አለና እዚህ ጸሎት ቤቶች ውስጥ ነው ሁሉ ጊዜ አክቲቭ ነኝ ማለትም አገልግሎት አይደለም ያንዳል እውቀት የለኝም ግን እንደ ተሳታፊ ሆኜ እዛው ውስጥ በቋሚነት ወደ ጸሎት ቤቶች ውስጥ ከሚሰየም የሚገኘው ጋር በሄድኩበት ያለው የታሰብኩበት ቦታ ላይ በሙሉ አለው ታወቀለው የመጽሐፍ ቅዱስ መጽሐፍ ቅዱስ እንግዲህ ከነሱ ጋር ያለው ችግር አልነበረኝም ከሌሎቹ ጋር ያቺ እንዳልኩሽ እስር ቤት ደግሞ እስር ቤት አለች ወደ እስር ቤቱ እስር ቤት ሲሄድ ግን ከፍተኛ ትግል ያደረገው ማረሚያ ቤቱ መጽሐፍ ቅዱስ እናላገኘ ነው እንዳጋጣሚ ሆኖ ከዛ ከትልቁ እስር ቤት ወደ ትንሹ እስር ቤት ስገባ የእስር ቤቱ እስር ቤት ስገባ በጄ ላይ አዲስ ኪዳን ብቻ መጽሐፍ ቅዱስ ነበረች በጄ ላይ አዲስ ኪዳን በእንግሊዘኛ ነች ትንሽ አነበረች የተሟላውን ይሄንን ሙሉ 80 አሃዱን መጽሐፍ ቅዱስ ፈልጌ ነበር እሱን ግን ላገኛል ቻልኩ አላስገባም ማለት በቃ ትልቁ እኔ መግጀ ያደረጉት መጽሐፍ ቅዱስ መከልከል ነበር በጊዜው ምናልባት ሶሻል ሚዲያ ተከታታይ እንደነበር አላቅም አንዳንድ ጊዜ እቺ ነገር ብልጭ ትላለች መጽሐፍ ቅዱስ ከለከለ ከሰለኞች ተከለከሉ እየተባለና
ሁሉንም አይደለም እንዳልኩሽ የተወሰነ በተለይ ከኔ ጋር ከፍተኛ ግብ ግብ ነበርና ከዛ ሰርቪስ ውስጥ እየወጣው ትልቁ ነገር ይሄ ነው ማለትም እኔ እኛ ጋር ይመጣሉ እንግዲህ በየጊዜው ፍተሻ ይጽፋሉ እናምን ይላሉ ሁሉ ጊዜ ይመጣሉ እና ሁሉ ጊዜ በመጡ ቁጥር በሳምንት በ15 ቀን አይሳልፍ በ15 ቀን ፍተሻ አለብን እና አንዳንድ ጊዜ በሳምንት ሁለቴም አንዳንድ ጊዜ በሳምንትም አንዴ አለ ብቻ ከ15 ቀን 3 ሳምንት በጭራሽ አያልፍም በመጡ ቁጥር ግን ምንጨቃጨቀው መተው ፈትሸው አግኝተው ስለሚወስዱት ነገር ሳይሆን ስለመጽሐፍ ቅዱስ ነውና ሁሉ ጊዜ መላቸው ነገር ነበር ማለትም እኛ በፖለቲካ አንዋደድም በቃ ይሄ ግልጽ ነው በቃ አንስማም በቃ ውሃትና እኛ ውሃና ዘይት ነው ምንም ተለያይተናል መልስን አንገናኝም እግዚአብሔር ወሰማ ቤት ይፍረድ ግን በአንድ ነገር ግን አንጣላ በአንድ ነገር ግን አንለያይ በዚህ በአለማዊ ነገር ተለያይተናል በዚህ በመንፈሳዊ ነገር ግን እንጣላበት ምክንያት የለም እንደውም ከአንድ ወንዝ የተቀዳን ነው ከመንፈሳዊ ህይወት በሚመለከት ምንም ከአንድ ወንዝ የተቀዳን እና ሌላውን የእንትኑን የዓለሙን ነገር ትተን ለዓለም መጽሐፍ ቅዱስ ግን አትከልክሉኝ በቃ እዚህ ላይ ቀይ መስመር ይሁን ማይታለፍ ቀይ መስመር በዚህ ባሌሎች ጉዳይ ሁሉ አንስማማ በዚህ ግን አንጣላ ይሄ የሚያጣላ ምክንያት የለም እኔ አንድ መጽሐፍ ቅዱስ አይደለም 1000 መጽሐፍ ቅዱስ አምጥቼ ቦታ አስካለ ድረስ ማስቀመጥበት ቦታ የራሴ ቦታ አስካለ ድረስ ሰውን እስካለካው ድረስ መጽሐፍ ቅዱስ ለምን ይከለከላል? በዚህ ሁሉ ጊዜ ጥያቄ ያቀርብላችሁ ለአመታት ያቀርብኩላችሁ ጥያቄ ነው በነገራችሁ ላይ እንዳልኩሽ 4 አመት ተኩል ነው እንትን ያሉትና ሁሉ ጊዜ ሲቆም ነበር ማለትም በትንክት ነበር ይሄን በንቀት ነበር የሚቀበሉት ይሄን ጥያቄ እናም በጣም ይሄ እንደው ተራ ነገር አድርጎ ነበር የሚመለከቱት መጨረሻቸው ግን አላማረ መጨረሻቸው አላማረ በዚህ ምክንያት እነሱ ጉድ ሆኑ ይያልኩሽ አይደለም ሌላ ብዙ ነገር አለ እነሱ የፈጸሙት ግን ያ የትምክት ከንቱነት እነሱ ለዚህ እንኳን ሊራሩ አልቻሉ ስጋ ምን ያህል እንት እንደሆነ ማለት ነው ስጋ ያህል ምን ያህል ኃይል እንዳለው በዚህ ታያለሽ ለዚህ እንኳን ለመጽሐፍ ቅዱስ እንኳን ካላቸው ጥላቻ አቋያ በቃ ይሄ ሰውዬ በጣም መጥፎ ሰው ነው ክፉ ነው ጭራቅ ነው ሰይጣን ነው አይወደንም በዘራችን ይጣላናል እንደዚህ ነው የሚሉት እና በቃ እንደው አይኑን ባናዩ እግዚአብሔር ቢገድለው እዚህ ድረስ እነሱ ያሰውት ይበሉ ግን እንደው እስቲ ነፍሱ እንደው ይመለስ ይሆን ይመለስ መጽሐፍ ቅዱስ ኃይል ነው ይመለሳል ጭቅጭቃኝ የሆነ ሰው ነው የሚመለሳል የመጽሐፍ ቅዱስ ቃል ይለውጣል እንደው እስቲ ይለውጠው ይሆን እስቲ እንዳፈልጋ ያንብብ ለምን እንደሆነ ምን ከለከለው መጽሐፍ ቅዱስ ማለት እንኳን አልቻለ ያን ያህል ታውራል ማለትም ይሄንን ማሰብ ማይችል ጭንቅላት አይደለም የነበራቸው ግን ትምክህት በተለይ ስልጣን ላይ ሆነሽ ውስጥሽ የሚሰጠው ትምክህት ልቡናን ያሳውራል ከምንም ነገር ፈጥኖ የሚያሳውረው አይናይ ያሳውረው ስጋን አይነካም ግን ልቡናን ያሳውራል እሱ አይናቸው አልታወረም ጆሮአቸው ምንም አልሆነም የሚያስቡበት አይምሮ ምንም አልሆነም ልቡናቸው ግን ተሰውሯል ልቡናቸው ተሰውሯል ልቡናቸው ተደፍኖ ግን እቺ መጽሐፍ ቅዱስ ላሳልፈው ታልቻለሁ አሁን እና በኋላ ይሄን ሁሉ ጭቅጭቅ ያካሉ እንደዚህ ስለኞች ያስራሉና ስፈታ በዚህ ጉዳይ ላይ ብዙ አመታት ስንጨቃጨቅ እንደኖር ያውቁም ስለነበር እቺን ላኩል እና አሁን ከእንትን ያትለይ ከጠረጴዛ ላይ ያትለይ እዚህ ቤት አድባር ነች እዚህ ቤት አድባር ነች አንድ ሀገር ምናለው ህገ መንግስት አለ አይደል እኔ ደግሞ ይሄንን ነው ይሄ የግሌ ማለት ነው የግሌ ህገ መንግስት ደግሞ እቺ መጽሐፍ ቅዱስ ይሄ መጽሐፍ እዚህ ውስጥ ያለው ቃል ነው እና የዛ የኔ ህገ መንግስት የግሌ ህይወት የህገ ህይወት ነው ብሎ ነው ህገ ህይወት እዚህ ውስጥ ነው ያለው እና አሁን በቅርቡ አሜሪካን እግዚአብሔር ፈቃዱ ከሆነ ልጄንና ባለቤቴን ለመጠየቅ ወደ አሜሪካን ሀገር ሄዳለሁ ሲሄድ
እችም አትለየኝ እዚህ እነሱም ጋር አደርሳታለሁ እናልባት ካልመለሷት እኛን ይዛታለን ካላሉኝ በስተቀር ይዣት መላል ማለት ይዣት መለሳለሁ እነሱ ግን ከፈለጓት እነሱ አስቀምጥላታለሁና የሰር ቤት አሻራ ነች ትልቁ አሻራ ነች እንደዚህ አይነት አሻራ ነው ማንም ሰው ያስፈልገው በያስባለሁ አሁን እንዴ ከለከሉት ነገራችን ሌላ ሰው አልከለከሉ ለምን እኔ በጣም በቃ መጉዳታቸው ነው እነሱ መጉዳታቸው መጽሐፍ ሲከለክሉ መጽሐፉን ከልክሉ ችግር የለው መጽሐፍ ቅዱስ ግን ያው መስመሩ ነው እንደዚህ ያልኩኝ ነው በርምናው ነው ቀይ መስመር አለ በቃ መጽሐፍ ይከልከል እኔ በጣም መጥፈሰው በእናንተ መነጽር ነኝ ችግር ለሆን ነኝ ነው ምንም ጥያቄ የለው እኮ ሰው ነኝና መጥፈሰው ነው ሁላችንም መጥፈሰው ነው መጽሐፍ ቅዱስ ያስተብረን ይሄ ነው ለዚህ ነው እግዚአብሔር ሊሞትልን ያስፈልገው ጥሩ መሆን ብንችል ለዚህ ሱ ሞት ባላስፈልገው ስለ መጥፎ ሰው ነው እነሱ ግን እቺ በቃ የነፍሳችን ጉዳይ ነች መማጸኛችን ነች እና እዚች ላይ መስበር ነበርበት እና ደግሞ በሃይማኖት አልተጣላንም እኮ ቅድም እንዳልኩት ሊፈት እንደዚህ አሁን እኔ ጋር መጥተው እንትን ምሉት ከአንድ እንትን እነሱ ኦርቶዶክስ እኛም እኔ ኦርቶዶክስ ነን ከአንድ ቦታ ነው ተቀዳን መስሉም ያበጥላቸው ቤት እና ታባቶቻቸው እንዳንዳት ቤት እቺው ያው ከአንድነት ነው የወጣን ቅልቅል እንኳን የለባቸውም በነገራችን ላይ ቅልቅል እንኳን የለባቸውም ሁሉ በዚሁ ከኛው ከዚሁ ከሀገራችን ቤተክርስቲያን ያበቀላቸው የበቀሉ ናቸው ግን ቀደም እንዳልኩሽ ናቸው በነገራችን ላይ ታቻሉትን አይደለም እንደዚህ ስል ታቻሉት ታዛዦች ናቸው ግን እኛ ያለውን ነገር ሄዶ ለአለቆቻቸው ነው የሚናገሩት አለቆቻቸው ደግሞ እንደቀደም እንዳልኩት ብዙ ነገር ማሰብ የሚችሉ ዝም ብሎ አይደለም እዛ ቦታ ላይ ተቀመጡት ወቀት ያላቸው ሰዎች ናቸው ኃላፊነት ቦታ ላይ ለመቀመጥ ግን አይናቸው ሳይታወር የሚያስቡበት አይምሮ ምንም ሳይሆን ጆሮአቸው እየሰማ እነሱም ቤተክርስቲያን ሄዱ እርግጠኛ ነኝ እኮ ቤተክርስቲያን ሄዱ አልፎ እንትን ይላሉ እኮ ማተባላቸው እርግጠኛ ነኝ ማተብ የሌለው ሰው የለም ያስባለሁ ኦርቶዶክስ ነው ማለት ነው ማተቡንም አንጠልጥለው ግን ልቡናቸው ታወረ ቀደም እንዳልኩሽ ትምክት መጀመሪያ ሄዶ ትልቅ ኃጢያቶች መካከለ አንዱ ትምክት ነውና ትምክት መጀመሪያ ሄዶ የሚያሳውረው ምንድነው ልቦና ነው እና እዛች ቦታ ላይ እዛች ወንበር ላይ ሲቀመጡ ሰው ናቸውና ደካሞች ናቸውና እንደኛው ማለት ነው እኛም ከነሱ የተሻለን አይደለንም ልቦናቸው ተሳወረና ስልጣን መጥፎ ነው ማለት ነው ስልጣን አደገኛ ነገር ነው ለማለት ነው መጥፎ አይደለም ጥሩ ነገር ልታረጋግበት የምትችል ነገር ነው ግን አደገኛ ነው ለምን ልቦናን የመሰወር ኃይል ስላለው ማለት ነው ፈተና ነው ስልጣን ፈተና ነው ለምን በጣም ካልተጠረቀሽና በጣም ካልጸለይሽ ልቦናሽን ያሰውራል እና እንደዚህ አይነት በጣም ግልጽ የሆነ ስህተት ያሰራል ምንም ተስፋ ማደርግላቸው ለነዚህ ሰው ለነዚህ ምንም እንዲሆን አይደለም ያለፈው አልፏል ግን በዚህች ጉዳይ ላይ ንሳብ ይገቡ ነገር ብዙ ነገር ሁላችንም ንሳብ መግባት አለብን እነሳ የለተለት ተግባር መሆን አለበት ይያስባለሁ የለተለት ተግባር እንዴ ለካራችን ኮስ ይከፈጣው አትከንቅልፍ ስነሳኮ ባጣት ነው የምጀምረው ለምን ካለ እንደዚህ አድርጎ ካለ እንደዚህ ብሎኝ ካለ እንደዚህ ብየው ዲከሊ ኮንዲት እንደዚህ ከዛ ከእንደዚህ አሳሳሰው ነው ቆምጣው አብዛኛው ናጥያት ምንፈጽመው ቆም ልቦናችን ነው ባስተሳሰባችን ነው እኮ ሰው ገና ሰው ሳንደገናኝ ገና እዛው አልጋችን ላይ ነው አናችን ክፍት ሲል አንድ ምናስበው ነገር አለ ስላለፈው ቀን ባለፈው ቀን ውስጥ ደሞ ጎደለ ምን ነው ነገር አለ ልክ ጎደለ ስንል ናጥያት እንጀምራ ናጥያት ደግሞ የሚጠይቀው ምንድነው ንስሐ ነው ስለዚህ ንስሐ የለተለት ተግባር መሆን አለበት ማርጀት አይደለም የለተለት ተግባርም አይደለም የየደቂቃው ተግባር መሆን አለበት መጥፎ ባሰበን ቁጥር ሰው ላይ ባቀየምን ቁጥር ማለትም ሰው ላይ በተናደደን ቁጥር ንዴት ኮ ኃጢያት ነው እና በተናደደን ቁጥር ወይ በሰው ላይ ጎደለን ከላይ አጎደለ ይባልን ቁጥር ንስሐ መግባት አለብን ብዬ አስባለሁ እዚህ ድረስ ነው አምላክ የሚጠይቀው ግን ሰውነና ይሄን መተግበር አንችልም
ለቅድም እንዳልኩት እሱም ሊሞትልን ያስፈልገው እኮ ይሄ መሆን ስለማይችል ነው። መሆን ስለማይችል ነው በቃ ከአጣጥ እንደጻ ስለማይችል ነው የሱ ደም ያስፈልጋል። አፍት ጻርተን ለመቆም ጻርተን ለመቆም የሱ ደም አስፈልጎናል። ሰውነንና ጎዶሎንና ኃጢአተኞችንና ስለዚህ ንስሐ የለት ተለተቀዋል ቢቻለማ በየደቂቃው መሆን አለበትና ሰውነንና ይሄን ማድረክ ስለማንችል ግን ቢያንስ ማታ ስንተኛው ወደ እንቅልፍ ስንሄድ ቀኑን ስናጠናቀቅ ንስሐ መግባት ይገባናል ያስባለሁ። ሌላ አይነት ንስሐ አለ ትልቁ ንስሐ ማለትም ከዓለማዊ ህይወት ጋር ተፋተሽ ወደ መንፈሳዊ ህይወት ብቻ መግባት እሱ ትልቁ ንስሐ ነው። ግን ንስሐ ከለተ ለተግባርም መጀመር አለበት። ያ ቀድም እንዳልኩሽ መታደልን ይጠይቃል። መታደል የተመረጠ ነው እኮ ተመረጠ ብዙዎች ይጠራሉ ጥቂቶች ይመረጣሉ አይደል? የተመረጡ ናቸው ኮለ ንስሐ ይወቁት ማለት ንስሐና ለዚህ ሙሉ ለሙሉ ወደ ንስሐ ህይወት እንበለው ወደ ንስሐ ህይወት የሚታደሉትና ማርጀቱንም አይጠይቅም። በነገራችን ላይ ቤተክርስቲያናችን በዚህ ነገር ላይ ታኮራይላለች። ለምን ገዳሞቻችን ስትሄጂ ትላልቅ ሰዎች አሉ በብዛት እንዳልሽው ግን አንድ አንድ ደሞ እኮ በጣም በቃ ይሄም በጣም በቃ ጥሩ ከጥሩ ህይወት ላይ ወጥተው እኮ ወደ ገዳም የሚገቡ ሁሉ ሰዎች አሉ። ዶክተሮች አሉ ኢንጂነሮች አሉ አዎ የመነን ከውጭ ሀገር ድረስ መጥተው ያደረጉ አሉ። ብዙ ቦታ ላይ ይሄን አታገኝ እና ማርጀትን አይጠይቅም ንስሐ ማለት ነው። እሺ እንዴት መሰለሽ መመለከተው ይሄን ዝም ብሎ እኔ አሁን ፖለቲካ ውስጥ ነው ያለሁትና እንዴት ነው ሁለቱም ይዛመዱብኝ እንዴት ነው ሁለቱም ጎን ለጎን ማስከድ የሚቻለው ለሚለው የራሴ እንትን አለኝ ራሴ አካሄድ አለኝና እሱን ላካፍልሽ። አሁን ሰው እንደዚህ መሆን አለበት ይያልኩኝ አይደለም ግን እንዴት ነው አሁን ህይወቴን እየመራው ያለሁት የፖለቲካ ትግሌንና መንፈሳዊ ህይወቴን እንዴት ነው ያስከድ ኳቸው ያለሁት አንዱ ለካንዱ ጋር አልተቃረነብኝ እንዴት ነው ለራሴ በየገባኝ ነው ምነግርሽ ተሳስቼ ሊሆን ይችላል ሰው ሊስቅብኝ ይችላል። በተለይ ደግሞ መንፈሳዊ ዕቀት ያላቸው ሰዎች በጣም ስተተኛ ሆኝ ሊያገኙ ይችላሉ። ግን ለጊዜው አለ መሄድበት በዚህ አግባብ ነው ተሳስቼ ከሆነ ደግሞ ለማረም በጣም ፍቃደኛ ነኝ። ግን እኔ አሁን ስለ ሀገር ስናወራ የኛ የሀገር የሚገዛት ህገ መንግስት ያስፈልጋታል ብለን አሁን ዲሞክራሲ ስንል የዲሞክራሲ መቋጫው ህገ መንግስት ነው። ሚገዛት ያስፈልጋል ገዥ ህግ ያስፈልጋል ሁሉ ነገር ከዛ ውጭ ክስር ነው የሚሆነው። አሁን ከዛ በኋላ የሚወጡት ወንጀለኛ መቅጫ ፍትሐብሔር ህግ ወዘተ ነገር ሁሉ ከምንድን ነው የሚቀዱት? ከህገ መንግስቱ ነው የሚቀዱት። ሀገር የሚያስተዳድሩት ንዑስ ህጎች ከህገ መንግስቱ ነው ያስፈልጋልና ገዢ ህግ ያስፈልጋል። እሱ ነው ህገ መንግስት የምንለው። ይሄ ለሀገር ነው። ለአንድ ሰው ደግሞ እንደዚሁ ህገ ህይወት ያስፈልጋል። ሀገር ህገ መንግስት እንደሚያስፈልጋት አንድ ሰው ደግሞ ህገ ህይወት ያስፈልጋል። የሚገዛው ነገር አለ። አሁን ይሄ ለሁሉ ከሰው ይለያያል። ከእምነት ይለያያል። ለምሳሌ ሙስሊም ህገ ህይወቱ ቁርአን ነው። አንዳንድ ሰው ደግሞ ማርክስን ለምሳሌ ብንወስደው ሄግልን ለምሳሌ ብንወስደው በአለም ላይ ትላልቅ ፍልስፎች ከሚባሉት መካከል በቃ እግዚአብሔር የለም እግዚአብሔር የሚባል ነገር የለም እኛ በቃ የሚገዛን የሞራል ህግ ነው እና ህሊናችን ነው ሰው መገዛት ያለበት በህሊና ነው ብለው ያንን የህሊና ደረጃ ለራሳቸው አውጥተው ይጓዛሉ። አሁን እንደኔ አይነት ሰው ደግሞ አማኛለሁ ይሄን አማኝ የሆንኩት በነገራችን ላይ በስራ አይደለም ተቀብቼ እግዚአብሔር ስጦታ ነው ብዬ ነው ማምነው። አንብቤ እኔ ክርስቲያን አልሆንኩ። ማንም ሰው አሁን ማርክስ እና ኤንግልስ እርግጠኛ ነኝ መጽሐፍ ቅዱስ ማርክስ እንኳን አለልም ሃይማኖቱ ይለያል ሄግል ግን እርግጠኛ ነኝ ያለምንም እንትን መጽሐፍ ቅዱስን አንብቧል። ከኔም የተሻለ ሊረዳ ይችላል። ግን መጽሐፍ ቅዱስን ለመረዳት አይኪው አይደለም የሚጠይቀው ኢንተለጀንስ አይደለም ስጦታ ራሱ ይጠይቃል። እግዚአብሔር ስጦታ እግዚአብሔር ስጦታ ነው ማረዳት የሚለው እና በዛ መንገድ ነው ያገኘሁት እምነቴን የምለው። ስለዚህ አማኝ ሲሆን
አንድ ሚገዛኝ ነገር ያስፈልጋል። ይህን ህይወት ሚገዛ ነገር አለ ወጣ ያ እምነቴ ነው ሚገዛኝ። ያ ያ ያ ምንድነው ያልሽኝ እንደሆነ መጻፍ ልብስ ነው። የኔ ህገው ህይወት ህገው ህይወት ይገዛኛል። እኔ ገጂ ገጂ እንትን ጀስት ያለው ነገር እና አስርቱ ትእዛዛት እንላቸዋለን። እነዚህ ገዢ ናቸው። ፖለቲካን መመለከታቸው በእነሱ መነጽር ነው። ፖለቲካ ውስጥ ያለኝን ተሳትፎ እነሱን ለማስፈጸም አይደለም፣ ግን ነገሮችን የሚመዝንበት መነጽር። ለምሳሌ አትዋሽ አትግደል ይላል ወዘት የሚሉ ትእዛዞች አሉ። የመጽሐፍ ቅዱስ ፒላርስ የምንላቸው እነዚህ ምንላቸዋል። እነዚህ ነገሮች አሁን ወደ ፖለቲካ ዓለም ስለዋል። አትክደል፣ ሰላማዊ ትግል። ለምንድን ነው ሰላማዊ ትግል የምለው? ለምንድን ነው ሰላማዊ ትግል? ያለ ምንም ቅድመ ሁኔታ እኔ ከሰላማዊ ትግል ውጭ አማራጭ የለኝም ስል ለሀገር ያዋጣል ብቻ ያልኩኝ አይደለም። ለኔ ምርጫ የለኝም። አትክደል ብሎኛል። ህገ ህይወት ብሎ ማለት ነው። ለምንም ነገር ቅድመ ሁኔታ የለው። አትክደል ትእዛዝ ነው። ተዛዘን ሌላ ጓደኛህን ቀድም ያነሳውታል። ያ እንዴት ነው የህጋጋት? አሁን ያልኩት ያስርቱ ህግጋት መገለጫ ምንድነው ሲል ጥሩ ነገር ህግ ያስርቱ የህግጋት ሁሉ መገለጫ ይላል። ጓደኛህን ደራሳ ሀገር አድርገህ ውደድ ነው። ሰውን ላይ ሰው ላይ ክፉ አትስራ እንደማለት ነው። ጥሩና ጥሩነት እንዳልሽው ጥሩ ነገር ስራ። ሰው ላይ አንተ ላይ የሚደረገው ነገር በሌላ ላይ አታድርግ። ሌሎች ላንተ ላይ ያደርግልህ የሚፈልጉት ነገር ሌሎች ላንተ ላይ ያደርጉልህ የሚፈልጉት ነገር እንዳደርጉልህ የምትፈልገው ነገር ሌሎች ያደርግላቸው ይላል። ይሄን ወደ ፖለቲካ ዓለም ስናወጣ ዲሞክራሲ ነው ነገራችን። ለምን በዲሞክራሲ ሰውን ጫፍ የሰውን ጫፍ እንድትነክቸው አይፈቅድልሽም። የሰውን ጫፍ በቃ ዲሞክራሲ ማለት ይሄ ነው። እዛን ሰው መብት ታከብራለሽ በዲሞክራሲ። ይሄ ደግሞ እኔ ህገ ህይወት ከመለው ተገህት ከመነለ የመጽሐፍ ቅዱስ አስተምሮ ጋር የሚጣጣም የሚሄድ ነገር ነው። አሁን በጉልበት ያለ እንደሆነ ወላ አላማ በየኔ ለቁም ጉልበት አላማ ምሳሌ አዲስ አበባ ኦሮሚያ አዲስ አበባ ውስጥ ልጅ ጥቅም አይገባት እንላለን። አሁን አዲስ አበባ ባለጥራ መከረ ቤት እኔ አባል ይሆንኩት አዲስ አበባ ውስጥ ኦሮሚያ በአዲስ አበባ ልጅ ጥቅም ያስፈልጋታል ለሚል ሰው መታሰር አለበት ወይ መገደል አለ መሞት አለበት ልናልችሁ። ለምንድን ነው ማልችሁ? ያ ህገ ህይወት ያልኩት ነገር ስለሚያስረኝ ማለት ነው። ስለዚህ ይሄ ህገ ህይወት ፖለቲካ ውስጥ የማደርገው እንቅስቃሴም ይገዛል ሞራሊ ማለት ነው። በምርጫ አይደለም። ምን አይነት ምርጫ ነው? የተለያዩ ምርጫዎች አሉ። ምን አይነት ምርጫ እንደምወስድ ግን ይሄ ይገዳኛል። ብሮድ የሆነ ጋይድላይን ሰፋ ማዕቀፉን ያስቀምጥልኛል። ማላልፋቸው ቅድም ያስቀምጥላቸው መስመሮች አሉ። እና የህግ ፖለቲካና ሃይማኖት በዚህ መንገድ ነው የሚዛመዱት። ህይወትሽ የምትመሪበት ይሄ ህይወት የሚመራበት ቃል ነው ህይወት መብራት ማለት ነው። በህይወት ውስጥ የተለያዩ ነገሮች አሉ። ፖለቲካ አለ። ከባለቤትሽ ከትዳር ጓደኞች ጋር ያለሽ ግንኙነት አለ። ከልጅሽ ጋር ያለሽ ግንኙነት አለ። ከጎረቤትሽ ጋር ያለው ግንኙነት አለ። በስራ ቤትሽ ያለው ግንኙነት አለ። ይሄ ሁሉ የህይወት አካል ነው። የዛ ሁሉ ነገር ገዢ ሐሳቡ ይሄ ነው ህገ ህይወት የሚለውና በእኔ ህይወት ውስጥ አማኝ ስለሆንኩኝ በፖለቲካው ውስጥ የማደርጋቸው ምርጫዎች እና እንቅስቃሴዎች የሚገዛኝ ይሄ ነው። ይሄ ማለት ለኔ እምነቱ ስጀ ለሌሎች ለጭና ነው ማለት አይደለም። አዎ ማለትም ወደ ዝርዝሩ ስንገባ ኢየሱስ ፈጣሪ ነው። ኢየሱስን ካልተቀበለ ወልድን ያልተቀበለ አብን አያገኝም ወዘተ። ይሄ ነው እምነት ነው። ይሄን ወስጀ ሌላ ለጭና ነው ማለት አይደለም። ይሄ በእኔና በአብላክ መካከለ ያለ ነገር ነው። ይሄ የግል እምነት የምንለው ይሄንን ነው። ግን ከሰዎች ጋር ያለኝ ግንኙነት ግን ይሄ ሊገዛ ይችላል። ቀደም እንዳልኩት የሞራል ማዕቀፉ የሚያስቀምጠው ማን ነው? መጽሐፍ ቅዱስ ነው። ህገ ህይወት ያልኩት ይሄ ነውና ለኔ ህገ ህይወት ሁላችንም ህገ ህይወት አለን። አሁን የማርክስ ህሊናዬ ነው ብሏል። በእግዚአብሔር አላምንም ብሏል። ለአንድ ሙስሊም ቁርአን ነው። ለኔ ደግሞ መጽሐፍ ቅዱስ ነው። ይሄ
ከሰው ጋር ያለንን ግንኙነት ፖለቲካ ማለት ደግሞ ከሰው ጋር ያለን ግንኙነት ማለት ነው በነገራችን ላይ ከሰዎች ጋር ከጎረቤቶች ጋር ያለን ግንኙነት ማለት ነው ፖለቲካ ማለት ይዛን በምን መንገድ መሄድ እንዳለበት አካሄዱ አጠቃላይ አካሄዱ የሞራል ማቀፍ እንዳልከት ከዚህ የተቀዳ ነው ለማለት ነውና የኔ ይሄ ነው ከዚህ የህጋዊ ህይወት የሚለው መጽሐፍ ቅዱስ ነው በዛ ላይ ተቀመጠልኝ መስመር አለ ማላልፋቸው መስመሮች አሉ አሁን ለምሳሌ ቀደም እንዳልኩሽ መግደል አልችልም ያፈለገ በትክክለኛው ባምን ያፈለገን ያህል አዲስ አበባ የኦሮሚያ አካል አይደለች ራሷን ይቻለች ክልል ነች ራሷን ይቻለች ጎረቤት ነች ኦሮሚያ እንደዚህ ብዬ ነው ማምነው እኔ ከልብ ያምናለሁ በዚህ ለዚህም እየታገልኩኝ ነው እና ጎረቤት ነን ኦሮሚያ ጋር እንጂ ኦሮሚያ አካል አይደለም ይሄ አቋም ነው ፖለቲካ አቋም ነው ግን ለዚህ አቋም ብዬ መግደል አልችልም ሰው ለምን ህገ ህይወት ይከለክለኛል ለዚህ አቋም ብዬ ሰውን መፍቱን መግፋፋ አልችልም የመናገር መፍቱን ላስረውም አልችልም ለምን ህገ ህይወቴ ይከለክለኛል ከዛ በዛ ማዕቀብ ስር ነው ይሄ አሁን እንዳልኩሽ ችከተማ ራሷን የቻለች ነች ወይስ አንድ ክልል አካል ነች የሚለውን የምመለከተው ለማለት ነው እና ለኔ ፖለቲካ እና ሃይማኖት እዚህ ላይ ነው ዝምድናቸው ግን በፖለቲካ ብቻ አይደለም አጠቃላይ ህይወትሽ ለህይወትሽ ህግ ያስፈልግሻል የሚመራሽ ነገር ያስፈልግሻል ምንድነው ያንንም መምረጥ ያስፈልጋል ዝም ብሎ ከቀን ተቀን መኖር የለብንም ዝም ብለን ምናጣቀሰው ነገር ማጣቀሻ ሳይኖር ሬፈረንስ ሳይኖር የሚገዛን ነገር ከሌለ ልክ ህገ መንግስት እንደሌለው ሀገር ነው የሚሆነው በደመ ነፍስ ያው ህገ መንግስት የሌለው ሀገር በደመ ነፍስ የሚመራ ሀገር ነው የሚሆነው ሬፈረንስ የለም ማጣቀሻ የለም መገናኛ የለም የሚቀዳበት ቦታ የለም ስለዚህ ሁሉም እንዳፈለገ ይሆናል ማለት ነው ህይወትም እንደዛ ነው የሚሆነው አንድ ልክ እንደ ህገ መንግስት የሚያስር ነገር ከሌለ በስተቀር የሚሰበስብ ነገር ከሌለ በስተቀር ህይወትም ይበተናል በነገራችን ላይ ህይወትም አካሄድ የተበተነ ነው የሚሆነውና ይሄ ሰብሳቢ ነው ለኔ በዚህ መንገድ ነው እኔ ፖለቲካና ሃይማኖትን ካገናኘው እምነትና ፖለቲካ ግን አሁን እኔ እምነት ግን በሌላ ላይ ለመጫን መጫን ማለት ራሱ የተነሳንበትን ከህጉ መውጣት ማለት ነው ለምን ያልሽ እንደሆነ ቀድም ያለነው ነገር የተዛዛቱ ሁሉ መቋጫ ምንድነው ትልቁ መገለጫቸው ምንድነው ተብሏል ጓደኛ እንደራስህ ውደድ ማለት ነው እኔ ሌላ መጥቶ እኔ ላይ እምነቱን እንዲጭን አልፈልግም እኔ ላይ እንዲደረግ ማልፈልገው ደግሞ ሄጄ እኔ ሌላው ላይ ማድረግ የለብኝም ስለዚህ ፖለቲካና ሃይማኖት በዚህ ረገድ መላያት አለባቸው ማን ፖለቲካን ያንድን የራስን እምነት ሌላው ላይ ለመጫን መሳሪያ ማድረግ የለብንም ብዬ አስባለሁ የኛ ይሄ በነገራችን ላይ ተነጋላማ ከመጽሐፍ ቅዱስ ይወጣ ነው እንግዲህ መጽሐፍ ቅዱስ እንደ ቁርአን የሚወጣ ነው እንግዲህ አይሁድ ክርስቲናና እስልምና ብዙም ያገናኛቸው ነገር አለ ያብርሃም እነሱ አብርሃሚክ ሪሊጅንስ ይባላሉ ያብርሃም ሃይማኖቶች ይባላሉ ሶስታችን የሚያገናኘን አሁን ለምሳሌ ያዳም የኖህ እነሱ አደም ይሉታል ኖህ ያብርሃም ኢብራሂም ያለን ያዕቆብ ዮሴፍ እንደዚህ ያለን ብዙም እንገናኝበት አለ አሁን በጋራ ቆምንባቸው ቦታው ላይ በጋራ ቆምንባቸው ከነቆምንባቸው ነገሮች አሉ የኖህ ታሪክ ነው የቀስተ ዳመና ታሪክ ሁላችን በጋራ የጋራችን ነው እኛም ምናምንበት ማለት ነው ይሄ መጽሐፍ ይሄ ሰንደቅ ዓላማ ያወጣው ከዛ ጋር ነው ለክርስቲያን መገለጫ ብቻ አይደለም አይሁድም የኔ ነው የሚለው ነው ሙስሊምም የኔ ነው የሚለው ነው ክርስቲያንም የኔ ነው የሚለው ነው ልክ አብርሃምን ሁላችን ሶስታችንም የኛ ነው እንደምንለው ሶስታችንም አንድና ይሄ ምንድነው መልእክት ነው እግዚአብሔር እንግዲህ ከጥፋት ከውሃው ጥፋት በኋላ ያው ነገሮች እንዳለቁ የብስራት መገለጫ ነው የሰው እንደታረቀ መልሶ የሰው ልጅ ተቀይሞ ፈጣሪያችን ከዛ በኋላ እንደታረቀ ያ የመከራ ዘመን እንዳበቃ እና የሰው ልጅና እግዚአብሔር እንደገና ሆን እንደተቀራረቡ የበሰረበት ምልክቱ ከዛ ላይ ተቀዳ ነው
አሁን ሌሎች እንትኖች ሰንደቃላሞች በሙሉ ግን ሌላ መስፈርት ነው ያላቸው ከታሪካቸው ተነስተው ከዛ ሀገር ታሪክ ከዛ ህዝብ ታሪክ ተነስተው ነው ሰንደቃላማ የቀረጹት ለምሳሌ ትግል ታግለው እንደሆነ ያቺን ሀገር ብዙም ጊዜ ያፈሱት እንደም ወደፊት መሆን የሚፈልጉት ነገር ወይም ብሔራዊ ሴታችን ነው የሚሉት ነገር የሚያንጸባርቁበት ነገር ነው ግን ምድራዊ መስፈርት ነው ምድራዊ መስፈርት ነው ከዚህ ውጭ ይሄ ከምድራዊ መስፈርቶች ሁሉ የበለጠ ነው እንደገና ደግሞ እንዳልኩት ኢትዮጵያውያን 99% እንግዲህ ከዋቀ የፈታ ውጭ እምነት ያለ ነው ኢትዮጵያ የሚያስተሳስረን ነገር ነው ወይም ሌሎች ደግሞ አንዳንድ ሃይማኖቶች ከ99% በላይ ኢትዮጵያውያን ከዚህ ከአብርሃም የአብርሃም ሃይማኖቶች አብርሃሚክ ሪሊጂየንስ ከሚሏቸው የተቀዱ ናቸው ስለዚህ አብዛኞቻችን የሚያስተሳስር አብዛኞቻችን ደግሞ ስለ ብሩህ ዘመን በነገራችን ላይ ለብሩህ ዘመን ማፍሰሪያ ነው ይሄ የብሩህ ዘመን ቀስተ ዳመና ብሩህ ዘመን የብሩህ ዘመን ማፍሰሪያ ነውና የብሩህ ዘመን የእግዚአብሔርና የሰው ልጅ መታረቃቸው የሚበሰበት ብዙ ትርጓም ያለው ቀስተ ዳመና ብዙ ነገር ልትገልጪ ትችያለሽ ግን በደፈናው ነው ሰፋ ባለ መልኩ እንደዛ እንደርኩትና ይሄ የሀገራችን መገለጫ ብቻ ሳይሆን የእምነታችን ነው ከዛም ይበልጥ ማለት ነው ከሀገርም በላይ የሆነው የመንፈሳዊ ህይወታችንን መገለጫ ነው ለአምላካችንም ክብር የምንሰጥበት ነው ሶስቱም ሃይማኖቶች ኢትዮጵያ ውስጥ እንግዲህ የአይሁድም የሙስሊሙም ክርስቲያንም አለ ሶስታችንም ለፈጣሪያችን ያለንን ክብር መንገልጽበት ነው ምድራዊ መስፈርቱን የሚያሟላ መንፈሳዊ ህይወቱን የሚያሟላ የሚያሟላ ነውና በዚህ ላይ ልንጣላ እንችላለን ለምን ከዚህ ጋር ስንጣላ ምን ሆነ ማለት ነው ከእምነታችን ጋር ተጣላ ማለት ነው አሁን ከዚህ ይሄን አልፈልግም የሚል በሃይማኖቱም ላይ ፊቱን እንደማዞር ነው እግዚአብሔር እንደመድፈር ነው የሚቆጥረው ፈጣሪ እንደመድፈር ነው የሚቆጥረውና ከዚህ አኳያ የሁላችንም መገለጫ መሆኑ ሊታወቅ በፊት በነገራችን ላይ እንደዚህ ነበር እንደዚህ አልነበረም ቀለም ራሱ ቀስተ ደመናም ስትመለከቱ እንደዚህ ነው በፊት ቀደም ብሎ ራሱ የሰንደቅ ዓላማ አቀማመጥም ልክ እንደዛው ነበር በኋላ ነው ወደዚህ እንደዚህ አረንጓዴ ቢጫ ቀይ የተደረገበት ምክንያት ለማንኛቸው አባቶቻችን ይሄን ለሀገራቸው መለያ አድርገው ሲመርጡት ምድራዊ መስፈርትን አላወጡ ምድራዊ መስፈርትን አልተጠቀሙም የተጠቀሙት መንፈሳዊ መስፈርትን ነው ይሄ መንፈሳዊ መስፈርት ደግሞ ሁላችንንም የሚያስተሳስር ነው እና ፈርሃ እግዚአብሔርነት የሚገለጽበት መስፈርት ነው ፈርሃ እግዚአብሔርነት የሚገለጽበት መንገድ ነው ሰንደቃላማ ነውና እኔ ሁላችንንም የሚያስተሳስረን ስለሆነ በዚህ ሰንደቃላማ ልንጣላ አይገባም ይሄን ሰንደቃላማ አንፈልግም ያሉት በነገራችን ላይ በእግዚአብሔር አለማመናቸው በግልጽ የተናገሩ ናቸው በግልጽ እንግዲህ በዋናነት ይሄንን አንፈልግም ማለት ከተማሪው ንቅናቄ የተቀዱ ናቸው ከተማሪው ንቅናቄና በተማሪው ንቅናቄ ዘመን ደግሞ በሃይማኖት ፋርነት ነው የነሱን ቋንቋ ልጠቀምና ለነሱ ሃይማኖት ፋርነት ነው እነሱ ለነሱ የውቀት ቁንጮ በሙሉ የማርክስ ፍልስፍና ነበር የማርክስ ኮሙኒስት ማኒፌስቶ ለነሱ ሃይማኖት አንኛ ህገ ህይወት ይሄ ነው እንዳልኩት ለነሱ ደግሞ ህገ ህይወታቸው ኮሙኒስት ማኒፌስቶ ነው እነዚህ ሰዎች ናቸው ለዚህ ሰንደቅ ዓላማ ዋጋ ያልሰጡት እንጂ ከብሔር ብሔረሰቦች ጋር የሚያገናኘው ነገር የለም መጀመሪያ ራሳቸው እምነት የለንም ብለው ያወጁ ሰዎች ናቸው ይሄን ሰንደቅ ዓላማ አንፈልግም ያሉትና ይሄ ግልጽ ሊሆን ይገባል ብዬ አስባለሁ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል ሰብስክራይብ ኮሜንት ሼር በማድረግ ቤተሰብ ሁኑ እናመሰግናለን